ሰላም እንዴት ናችሁ ተማሪዎች? ፓርት 3 ደግሞ አሁን ጀምረናል ማለት ነው። ስለዚህ ከእናንተ ለተጠበቀው ቻናሉን ሰብስክራይብ በማድረግና የተለያየ ኮሜንትና ላይኮችን በማስቀመጥ መጀመር ነው ማለት ነው። አሁን ቀጥታ እንጀምራለን። ሂስቶሪያንስ ዩዝ ቱ ሜን አሁን ይቀርታ ምናየው ሶርስ ኦፍ ሂስትሪ ነው የታሪክ ምንጮች ማለት ነው። ስለዚህ ሂስቶሪያንስ ዩዝ ቱ ሜን ታይፕስ ኦፍ ሶርስስ ኢን ዜር ሪሰርች እንግዲህ የታሪክ አጥኚዎች ሁለት የታሪክ ምንጮችን ይጠቀማሉ። እንግዲህ ምን ለማድረግ የታሪክ ጥናትና ምርምራቸውን ለማከናወን ማለት ነው። እሺ they use that means historians primary source of history and secondary source of history እንግዲህ ሁለቱ የታሪክ ምንጮች የሚባሉት primary source of history and what secondary source of history ናቸው ማለት ነው። primary sources have direct relation to the events they describe እንግዲህ primary source of history ምንላቸው ከሚገልጹት ነገር ጋር directly በቀጥታ ምን ይላሉ ይገናኛሉ። why because they come directly from the period under study ምክንያቱም የተገኙት በዛ የታሪኩ ጥናት በተካሄደበት ዘመን ጊዜ እና ሰዓት ስለሆነ ማለት ነው። እሺ they are nearer in time እሺ they are nearer in time ለጊዜው በጣም የቀረቡ ናቸው ዛት ሚንስ ለታሪኩ በጣም የቀረቡ ናቸው። እንደገና and also the place to event under investigation ለምሳሌ የተለያዩ የጦር ሜዳዎችን ብትወስዱ primary source of history ናቸው። በዛ ጦርነት ላይ ጦርነቱ ሲካሄድ በነበረበት ሰዓት የነበሩ ሰዎች ራሱ primary source of history ይሆናሉ። እሺ by contrast secondary sources do not have direct ነገር ግን አሁን ከprimary source of history በተቃራኒ secondary sources do not have direct relation or nearest to the event they describe ሲጀመር primary source of history that comes from secondary source of history are coming from primary source of history so they do not directly related to the event they describe ከሚገልጹት ድርጊትና ጊዜ ጋር ምን አይሉ በቀጥታ ይገናኙ። why most of the time are historical reconstructions እንግዲህ የታሪክ እንደዚህ እንደታደሱ አይነት እንበለው በታሪክ እንደገና ለምሳሌ የፈራረሱ ቤቶች ምናምን ሊሆን ይችላሉ እንደገና ታድሰው ምናምን የተሰሩ ቤተ መንግስታት ምናምን ሊሆን ይችላሉ ማለት ሌላም ነገሮች አብያተ ክርስቲያናትም ልንወስድ እንችላለን። the most important examples of primary source of history are እነዚህ ሞኑመንትስ ምንላቸው inscriptions ምንላቸው የተለያዩ ሳንቲሞች letters እንደገና diaries memories chronicles and so on እነዚህ ነገሮች ምን ይባላሉ primary source of history እንላቸዋለን። እሺ እንደገና sorry diaries yes chronicles documents of contracts agreements photographs films eyewitness accounts እነዚህ ነገሮች primary source of history ይባላሉ ማለት እንግዲህ አሁን which one of the following all of the following are primary source of history except one ምናምን አይነት ጥያቄ ብትጠየቁ ይሄንን እንደዚህ አድርጋችሁ መመለስ ትችላላችሁ ማለት ነው። በጣም አሪፍ እሺ ይቀርታ አንድ ነገር እዚህ ጋር ላስተካክል እሺ እሺ በጣም አሪፍ ከዛ most history books are also good examples of secondary sources of history አብዛኞቹ የታሪክ መጻሕፍቶች ግን ምንድናቸው secondary sources of history ናቸው በደንብ እያስተዋላችሁ እዚህ ጋር and also oral sources could be taken as either primary or secondary source of history አሁን ኦራል ሶርስ ለምሳሌ ኦራል ሶርስ ኦፍ ሂስትሪ ለምሳሌ ስለ አንድ እዚህ በፊት ስለ ተካሄደ ጦርነት መረጃ መሰብሰብ ፈልገን ልክ በጦርነቱ ሲካሄድ የነበረውን የሆነ የነበረች ወይም የነበረ አንድ ሰው ብንጠይቅ ፕራይመሪ ሶርስ ኦፍ ሂስትሪ ሆነ ነገር ግን የሱን ጦርነቱ በተካሄደበት ዘመን የነበረውን የሱን እህት ወይም ወንድም ለታሪክ እንደመረጃ ምንጭ
ኦራሊ መጠየቅ ከፈለግን ግን ምን አለ ትንሽ መረጃው ቢያዝ ስለሚኖረው ወይም ደግሞ በትክክል ያልተደራጀ ስለሚሆን ሰከንዳሪ ሶርስ ኦፍ ሂስትሪ ብለን ልንወስደው እንችላለን ማለት ፎር ኢንስታንስ አይዊትነስ ኢንፎርሜሽን ኢዝ ኤ ፕራይመሪ ሶርስ በቃ በአይን የምናየው በገሃድ የተካሄደ ነገር የተካሄደውን ነገር እያየን ከሆነ እሱ ፕራይመሪ ሶርስ ኦፍ ሂስትሪ እንለዋለን አይዊትነስ ማለት የአይን እማኞች ይባላል የአይን እማኞች ማለት ድርጊቱ ሲፈጸም በቦታው ላይ የነበሩ ሰዎች ማለት ነው እሺ but the information recounted by informants who obtained information from other sources hearsay is secondary source እኔ እንደሰማሁት ከሆነ ይያል ምናወራ ከሆነ ቀደም ለመግለጽ ወከሪያለሁ የፕራይመሪ ሶርስ ኦፍ ሂስትሪ ወደ ሰከንዳሪ ሶርስ መጣ ማለት ወደ ሁለተኛ ወገን አለፈ ማለት ነው እ እርሶ እንዳለው ወይም የእንግዲህ በታሪኩ ላይ የነበረው ሰውዬ እንዳለው ምናምን ይያል ምናወራ ከሆነ ይሄ ፕራይም ሰከንዳሪ ሶርስ ኦፍ ሂስትሪ ይሆናል ማለት ነው እሺ ክሪቲካል ኤግዛሚኔሽን both primary and secondary sources is very important for establishing their authenticity or originality and for a clear and deep understanding of their meaning and essence yes our primary source of history na secondary source of history betilqat meredat na bedend memermer mindinaw ye tarikin menesha weyim ዘሶርሱን እንዳናዛባ ያደርገናል እንደገና ደግሞ ታሪኩን በግልጽ እንድንረዳ ያግዘናል ታሪኩን ደግሞ በግልጽ ወይም ኢንዲፕ እንድንረዳው ይጠቅመናል ነው ቢፎር ዊ ስታርት ራይቲንግ ሂስትሪ ታሪክ መጻፍ ከመጀመራችን በፊት ኢት ኢዝ ነሰሰሪ ቱ ሃቭ ኤ ክሊር አንደርስታንዲንግ ኦፍ ዘ ሚኒንግ ኦፍ አወር ኤቪደንስ እቺ ነገር ተደጋግማለች እሺ ታሪክ ከመጻፋችን በፊት ምን ማድረግ አለብን ስለምን ጽፈው ታሪክ በቂ የሆነ መረጃ ያዝ አለብን ይሄን ያዝነው መረጃ ራሱ በደምብና በትክክል መረዳት አለብን ማለት ነው unless and otherwise there is a possibility of misrepresentation or wrong interpretation of historical evidences ይላናል እሺ periodization in history የሚል ኮንሰፕት ደግሞ እናያለን periodization in history በጣም አሪፍ ወደዚህ ቶፒክ ከመግባታችን በፊት አሁንም subscribe ሳታደርጉ ረስታችሁ የምታዩ ልጆች ካላችሁ እየደወል ምልክቷን በመጫን ብቻ እጃችሁን በማሳረፍ 5 ሰከንድ ራስዎ አይጨርስባችሁም ሰብስክራይብ ማድረግ ነው እንዴው ኖቲፊኬሽን እየገባ ይረብሻናል ካላችሁ እንኳን ሰብስክራይብ ብላችሁት ብቻ መተው ትችላላችሁ የደወል ምልክቷን ሳታበሩ ማለት ነው ግን በጣም ከወደዳችሁትና በየጊዜው ምለቃችሁ ቪዲዮዎች እንዲደርሷችሁ ከፈለጋችሁ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ከእናንተ ይጠበቃል ማለት ነው እሺ በጣም አሪፍ periodization in history እሺ እንግዲህ ታሪክን በጊዜ ቀደም ተከተል ወይም በጊዜ ማጥናት እንደማለት ነው history is commonly studied on the basis of periodization ሲጀመር ታሪክ የሚጠናው በምንድን ነው በጊዜ ቀደም ተከተል ማለት ነው እሺ periodization in history means the division of entire human past into chronologically arranged shorter periods እንግዲህ periodization ማለት ምን ማለት ነው? የሰው ልጅ ያለፈ ታሪክ በጊዜ ከፋፍሎ ምን ማለት ነው? በጊዜ ቀደም ተከተል ማቅረብ ማለት ነው። chronologically means ምን ማለት ነው? chronologically ካለ ከተባለ ምን ማለት ነው? በጊዜ ቀደም ተከተል ማለት ነው። in the arrangement of time እንደማለት ነው። arranged in shorter periods. the past events could be understood properly if they are presented in time frame. yes ያለፈ ታሪክን በቀላሉና በግልጽ ምንረዳው በምን ስናስቀምጠው ነው በጊዜ ቀደም ተከተልና በጊዜ ስናስደግፈው ነው ማለት the division of the past into the shorter periods also simplifies the work of historians እሺ ያለፈን ታሪክ በጊዜ እንግዲህ ባጫጭር የጊዜ ዳራዎች ማስቀመጥ ለታሪክ አጥኚዎች በጣም ያግዛቸዋል ለምን በቀላሉና ግልጽ በሆነ መንገድ ኦኬ ከዚህ እስከዚ ይሄ ነው የተከናወነው እንዴ ብሎ ለምሳሌ አሁን ከ1850 እስከ 1900 የተካሄዱ እንትን ያለፉ ታሪኮችን በዛን ዘመን ውስጥ እንግዲህ ለ50 አመት በዛች 50 አመት ውስጥ የተካሄዱ ታሪኮችን
በጊዜ ከፋፍለን ካስቀመጥን አሁን ላይ ያሉ የታሪክ አጥኚዎች በዛን ሰዓት የተካሄደውን የተለያየ መረጃ ለማሰባሰብ በጊዜ ስለተደገፉ አያቅጣቸውም ማለት ነው። Not only by limiting themselves to the study of certain periods of time, but also by presenting the results of their studies. ይሄ ደግሞ ለምን ይጠቅማቸዋል? እንግዲህ ጥናታቸውን ሲያካሄዱ በዛን ጊዜ የተከናወኑ ታሪኮችን በዛን እንግዲህ ጊዜው በተገለጸበት የተጻፉ መጻሕፍቶችን ሊሆን ይችላል፣ የነበሩ ሰዎችን ሊሆን ይችላል፣ ብቻ እንትን ይሄ መረጃቸውን ለማደራጀት ቀላልና ግልጽ ይሆንላቸዋል ነው። እንደገና ሌላ ስለምን ያግዛቸዋል? by presenting the results of their studies. እንደገና ደግሞ ጥናታቸውንም በዛን ሰዓት ለመወከል ወይም ለመወሰን ይጠቅማቸዋል ነው። This is because historians present past events by organizing them according to the sequence in time. ይህም ደግሞ ለምን ይጠቅማቸዋል? የታሪክ አጥኚዎች የተከናወኑ ከዚህ በፊት የተከናወኑ ታሪኮችን በጊዜ ቀደም ተከተል ለማስቀመጥ ይጠቅማቸዋል ይለናል። እሺ ቀጥላን ደግሞ historians follow different approaches to the periodization of history ይላል። እንግዲህ የታሪክ አጥኚዎች ወይም ስኮላርስም ልንላቸው እንችላለን ታሪክን በጊዜ ቀደም ተከተል ለማስቀመጥ የተለያዩ መካኒዝሞችን ምን ይላሉ ይጠቀማሉ ነው። እስኪ ምን ያደርጋሉ እንዴ? እሺ some of these approaches divide the entire history of humankind into different periods based on human behavior and the process of tool making economic life. ስለዚህ ታሪክን በጊዜ ቀደም ተከተል ማደራጀት የታሪክ አጥኚዎች ምን አይነት ለማደራጀት ምን አይነት መካኒዝሞችን ይጠቀማሉ? አንደኛው human behavior በሰው ልጅ የሰው ልጅ ባህሪ እንግዲህ አሁን የሰው ልጅ ስልጣኔው ከምን ተነስተው ምን እንደደረሰ በጊዜ ቀደም ተከተል ያስቀምጡታል ማለት ነው። የሰው ልጅ የተለያዩ መሳሪያዎችን የተጠቀመበት ጊዜና ዘመን ኢኮኖሚክ ላይፉ እንግዲህ ከመጀመሪያ የተለያዩ ፍራፍሬዎችን ከመልቀም ከዛ ከማደን ምናምን ወጦ ግብርናን ጀመረ ከዛ ንግድ ይያለ ማድን መቆፈር ምናምን ይያለ አሁን ካለንበት ደርሷል። ስለዚህ ይሄ በጊዜ ተቀደም ተከተል ያስቀምጡታል ነው። This periodization start with the beginning of upright movement of humanity about 2.5 million years BP before present ማለት ይህ periodization የጀመረው ከየት ነው ይላል? የሰው ልጅ ቀጥ ብሎ ቆሞ በሁለት ግሩ መጓዝ ከጀመረበት ጊዜ አንስቶ ነው። ይሄ አመቸ ነው ከ2.5 ሚሊዮን አመት በፊት ማለት ነው። አሁን እኛ ካለንበት ከ2.5 ሚሊዮን አመት በፊት ይሄ ደግሞ በጣም ረጅም ጊዜ ነው። እንግዲህ ሰው ታሪክ በጊዜ ቀደም ተከተል እንዲ የተደረጀ አሁን ካለንበት የደረሰው ከዛን ጊዜ አንስቶ ነው ማለት ነው። እሺ approaches to the periodization of history እሺ ታሪክን በጊዜ ቀደም ተከተል ለማስቀመጥ እንግዲህ በሰንጠረዥ ተቀመጣለን እንያቸው እስኪ ይሄ ሰንጠረዥ ማለት ነው። እሺ የመጀመሪያው number 1 the human behavior approach በሰው ልጅ ባህሪ ማስቀመጥ ይሄም እሱም ሳበርጅሪ ምን ለዋለ ባርበሮስ ሲቪላይዜሽን በሶስት መንገድ መግለጽ እንችላለን። ስቴጅ ኦፍ ዲቨሎፕመንቱ የመጀመሪያው ሳበርጅሪ ባርበሮስ ሲቪላይዜሽን እኔ ድሮ ከ9 እና 10 ሂስትሪ ተምሬያለሁ ግን ዘ ሂማን ቢሄቪየር አፕሮች ሚል በዛን ሰዓትኛ ሂስትሪ ስንማር አልነበረም። እሺ ስለዚህ ይሄኛው ደግሞ እንግዲህ ሳበርጅሪ ምን ነው ከ2.5 ሚሊዮን እስከ 2.5 ሚሊዮን አፕ ቱ 8000 ቢፎር ፕሬዘንት ማለት ነው። ባርቢሮስ ደግሞ ይሄኛው ደግሞ ከ8000 አንስቶ እስከ 5000 አሁን ለኛ እየቀረበ እኛ ወዳለን በዘመን በጣም እየቀረበ መጣ ማለት የሰው ልጅ እድገት ቢፎር ፕሬዘንት ሲቪላይዜሽን ስልጣኔ የጀመረው የሰው ልጅ ስልጣኔ የጀመረው ደግሞ ከመቼ ነው? ከ5000 ቢፎር ፕሬዘንት ቱ ዘ ፕሬዘንት እስካሁን አሳ ድረስ የሰው ልጅ በስልጣኔ ላይ ነው ያለ ማለት ነው። አሁን እኛ እና እናንተ መንጠቀምባቸው የተለያዩ ቴክኖሎጂዎች በ5000 አመታለም ጊዜ በዛን ዘመን ከዛሬ 5000 አመት በፊት የሉም ግን የቀስ ያሉ ዲቨሎፕ እየተደረጉ ግን አሁን ካለንበት ዘመን ደርሰዋል ነው።
እሺ ቀጥሎ በሁለተኛ ደረጃ ምን እናስቀምጠው ዛት ፕሮሰስ ቱ ዘ ፔሪዮዳይዜሽን ኦፍ ሂስትሪ ዘ ሂማን ቱል ሜኪንግ አፕሮች ይሄኛው የድንጋይ ዘመን ምን ነው ስቶን ኤጅ አለ ብሮንዝ ኤጅ አለ ከዛ አይረን ኤጅ እሺ የመጀመሪያው ምንድነው ስቶን ኤጅ ይሄኛው ከ2.5 ሚሊዮን እስከ 5000 እንግዲህ ከ2.5 ሚሊዮን ቢፎር ፕሬዘንት አፕቱ 5000 ቢፎር ዘ ፕሬዘንት ድረስ ያለው ጊዜ ይሄ ስቶን ኤጅ ነበር የድንጋይ ዘመን ማለት ነው ከዛ ብሮንዝ ኤጅ ደግሞ ለ1000 አመት ያክል ነው የቆየው ከ5000 እስከ 4000 ቢፎር ፕሬዘንት ድረስ የነበረው ዘመን ብሮንዝ ኤጅ ይባላል ይሄም ከየት ነው የሚካተተው ዘ ሂማን ቱል ሜኪንግ አፕሮች ላይ ማለት ነው ቀጥላ አይረን ኤጅ እሺ ይሄ ደግሞ ከ4000 አመተ ዓለም ማለት ቢፎር ፕሬዘንት እስከ ማሳ ድረስ ማለት አይረን ኤጅ ብለን ጠራዋል ቀጥላ በሶስተኛ ደረጃ ዘ ሂማን ኢኮኖሚክ ላይፍ አፕሮች የሰው ልጅ ኢኮኖሚን ያዳበረ ዲቨሎፕ ያደረገበት የመጣው አመጣጡ ምን ይባላል ሃንቲንግ ጋዘሪንግ አደንና ፍራክፍሬ ቃል ለቀባን ጀምሮ ነበር መቼ ነው የጀመረው ይሄን ከ8000 እስከ ቢፎር ፕሬዘንት እስከዛን ሰዓት ድረስ ማለት ፋርሚንግን አኒማል ሃዝበንደሪ ግብርናና እንስሳት ማርባት ደግሞ ከ8000 ቢፎር ፕሬዘንት አብቱ እስከ የት ድረስ እስከ 1750 ኤዲ ድረስ ማለት እስከዚህ ዘመን ድረስ የሰው ልጅ ምን ሲያደርግ ነበር ግብርናንና እንስሳት እርባታን ይጠቀም ነበር ማለት ዘ ኤጅ ኦፍ ኢንዱስትሪ ይሄ በጣም አሁን እኛ ላለንበት የቀረበ ነው ይሄ ደግሞ በ1750 ኤዲ ቱ ዘ ፕሬዘንት ይሄ ኤጅ ኦፍ ኢንዱስትሪ እንለዋለን ማለት በጣም አሪፍ እሺ እንቀጥላለን The history of humankind is also generally divided into major periods. The history of humankind በሁለት የጊዜ ቅደም ተከተሎች የጊዜ ሂደቶች ይከፈላል። አንደኛው called the prehistory and history. ቅድመ ታሪክና ታሪክ። ስለዚህ የታሪክ ጥናት በሁለት ይከፈላል። አንደኛው ቅድመ ታሪክና ታሪክ። እሺ the beginning of the technique of writing around 4000 BC marked dividing the line between the two periods. እንግዲህ የሰው ልጅ ታሪክ ምንድነው የሰው ልጅ በእጁ ጽሑፍ መጻፍ የጀመረበት ዘመን ያ ማለት 4000 ያ ማለት 4000 BC አቅራቢያ ድረስ የነበረው ዘመን የሰው ልጅ የታሪክ አጠናን በሁለት ከፍሎታል ነው ያ ማለት ሂስትሪ እና ፕሪሂስትሪ ያለው ነው ማለት ኦሊቨንትስ ዛት ቱክ ፕላስ ቢፎር 4000 BC are studied under prehistory. በጣም አሪፍ እንግዲህ ሁሉም ከኦል ኢቨንትስ ዛት ቱክ ፕላስ ቢፎር ከ4000 አመት ቢፎር ጀሰስ ክሪስት ኢየሱስ ክርስቶስ ከመወለዱ በፊት ማለት ከ4000 አመት በፊት የነበረው የታሪክ አጻጻፍ ወይም የነበረው ታሪክ ሁሉም የታሪክ አጻጻፍ ምን ይባል ነበር ወይም የተከናወነ የታሪክ ድርጊት ምን ይባል ነበር prehistory ቅድመ ታሪክ ይባል ነበር ነው The prehistoric period overlapped with a period known as Stone Age. የቅድመ ታሪክ ዘመን ኦቨርላፕ ያደረገበት ዘመን ጊዜ ደግሞ ምን ይባላል? Stone Age የድንጋይ ዘመን ብለን የገለጽነው እሱም የሰው ልጅ ምን ያደረገበት የሰው ልጅ ዘሽማን የሰው ልጅ የተለያዩ ቃዎችን መጠቀም የጀመረበት ዘመን ያልነው ማለት ነው። Which lasted from ይሄ የድንጋይ ዘመን መቼ ነበር እንትን ያለቀው ከ2.5 ሚሊዮን ቢፎር ፕሬዘንት አፕቱ 5000 ቢፎር ፕሬዘንት ድረስ ማለት በእነዚህ በጣም ረጅም ጊዜ ነው በነገራችን ቢፎር ፕሬዘንት during this period humankind used stone tools በዚህ ጊዜ ወይም በድንጋይ ዘመን ጊዜ የሰው ልጅ የተለያዩ ድንጋዮችን ለተለያዩ ቃዎችን ለመስራት ተጠቅሞበታል ነው an instrument of labor based on the slow progress in producing stone tools the stone age divided into the old stone age እንግዲህ based on the slow progress in producing stone tools የሰው ልጅ የተለያዩ የድንጋይ መሳሪያዎችን መጠቀምበት የጀመረበት ጊዜ በጣም ዘገምተኛና ከመሆኑ የተነሳ stone ageን በምን ብለን እንከፍለዋለን the old stone age ይሄ ደግሞ ከ2.5 ሚሊዮን before present አብቱ 8000 before present ድረስ ያለው ማለት ነው middle stone age ማከለኛው የድንጋይ ዘመን ይሄ ትራንዚሽን ይባላል ትራንዚሽን ማለት ከኦልድ ስቶን ኤጅ ወደ ኒው ስቶን ኤጅ የተሸጋገርንበት ማለት ይሄ ሚድል ስቶን ኤጅ ትራንዚሽን ምን ነው አለ ከዛ ዘ ኒው ስቶን ኤጅ
ከ8000 እስከ 5000 ቢፎር ፕሬዘንት ድረስ የነበረው ጊዜ ማለት ነው። በጣም አሪፍ። ዘ ኢቨንት አፍተር 4000 ቢፎር ክራይስት አር ኦልሶ ስተዲድ አንደር ሂስትሪ። ስለዚህ እነዚህ በ ከ4000 ቢፎር ፕሬዘንት በኋላ ያሉ የታሪክ ድርጅቶች በምን መጠናት ጀመሩ? በታሪክ መጠናት ጀመሩ ነው። However, only a small part of the human past has been recorded so far. But both the recorded part and the part which still wait to be recorded are commonly called history. አንግሪ ከዚህ በፊትም እንግዲህ መቼም የሰው ልጅ ቋንቋን ካልተጠቀመ ድረስ ታሪክን መዝግቡ ያስቀምጣ ለማለት አይቻልም። እና ልክ ከ4000 ቢሲ በፊትም ይሁን ከ4000 ቢሲ በኋላም ይሁን የተመዘገበ ታሪክ ምንድነው ብለን ምንጠራው ታሪክ ነው እንጂ ቅድመ ታሪክ ልንለው አንችልም። ምክንያቱም የሰው ልጅ ጽሑፍን ተለማምዷል። ስለዚህ በእጁ እየጻፈ ድንጋይ ላይም ይሁን የተለያዩ ብራና ጽሑፎችንም ይሁን እየተጠቀመ ታሪክን ጽፎ ለአሁኑ ትውልድ አስተላልፏል ነው። In addition, በተጨማሪም since the technique of writing emerged at different times in different parts of the world, the distinction between prehistory and history varies from country, region, continent to another. እሺ በጣም አሪፍ። እንግዲህ የ distinction between what prehistory and history በቅድመ ታሪክና በታሪክ መካከል ያለው ግንኙነት ከሀገር ከክልል ክልል ከአህጉር ምን ይላል ይለያያል። ከሀገር ስንል እንግዲህ ግብጽ ስንሄድ፣ ሱዳን ስንሄድ፣ ሌሎችም የዓለም ሀገራት አሜሪካ፣ የፈረንሳይ፣ ቻይና ሌሎችም ብንሄድ የታሪክ በቅድመ ታሪክና በታሪክ መካከል ያለው ግንኙነት ይለያያል። ምክንያቱም የኢትዮጵያን የታሪክ አጻጻፍ ወይም የታሪክ ያጻጻፍ ዘይቤ በጣም እነሱ ሊከተሉ አይችሉም ነው። እሺ ዘ ፒሪድ ኦፍ ሂስትሪ ኢዝ ፋርዘር ዲቫይድድ ኢንቱ 3 ሜነር ፒሪድስ ኮልድ ትራዲሽን፣ ሜዲቫል ኤንድ ሞደርን። እሺ በጣም አሪፍ። ዘ ፒሪድ ኦፍ ሂስትሪ ኢዝ ፋርዘር ዲቫይድድ ኢንቱ 3 ማይነር ፒሪድስ ኮልድ አንሸንት፣ ሜዲቫል ኤንድ ሞደርን። እንግዲህ ታሪክን ስናጠና ታሪክ ምን ነው? ቅድመ ታሪክ አይደለም ታሪክ። በስንት ከፍለን ነው የምናጠናው? በሶስት መንገድ። ይሄም አንሸንት ሂስትሪ፣ ሜዲቫል ሂስትሪ እና ሞደርን ሂስትሪ። እንግዲህ የጥንታዊ ታሪክ፣ የማዕከለኛው ታሪክ እና ዘመናዊ ታሪክ ብለን እንጠራዋለን። ሞስትሊ ዩሮፒያን ሂስትሪ፣ በአውሮፓ ሂስትሪ ማለት ነው። ዜር አር ኖ ዩኒፎርም ኦር ፊክስድ ታይም ጋፕ ፎር ዲቪዥንስ ስሩአውት ዘ ወርልድ። የስ ይህም ምን ግልጽ ነው። እሺ ኤቭሪ ኮንቲኔንት ኦር ካንትሪ ፎሎድ ዘ ፔሪዳይዜሽን ዛት ፊትስ ዊዝ ኢትስ ኦን ሲቪላይዜሽን ኦር ስቴት ፎርሜሽን። የስ ኢትዮጵያ ውስጥ አሁን ኦልሞስት ክልሎች ወደ 11 እያለፉ መሰለኝ 11 አልፈዋል ባልሳሳ። ስለዚህ ኢትዮጵያ ውስጥ ያለ ክልል በታምር ሌላ ሀገር ኤርትራ ወይም ሶማሊያ ጅቡቲ ላይ ብንሄድ ይህን ያክል ክልል የለም። ሲጀመር አደረጃጀታቸው ራሱ የተለያየ ነው። ስለዚህ የታሪክ የአጻጻፍ ዘይቤያችን ራሱ ከሀገር ከአህጉር ይለያያል ነው። For instance, the ancient period of European history started from the rise of civilization in ancient Greek. ስለዚህ የአውሮፓ ታሪክ መጻፍ የጀመረው ወይ የጥንታዊ የአውሮፓ ታሪክ የጀመረው መቼ ነው? ከጥንታዊ የግሪክ ስልጣኔ ነው ይለና እሱም ጊዜው መቼ ነበር? 1250 BC ነበር ነው። lasted መቼ ነው የጨረሰው? up to 476 end of 15th century AD እንለዋለን ማለት ነው። when the west roman empire is collapsed እዩት እንግዲህ ጥንታዊ የአውሮፓ ታሪክ የጀመረው መቼ ነው? በጥንታዊ የግሪክ ስልጣኔ ነበር። ዘመኑም 1250 ነበር አለ። ግን የጨረሰው ደግሞ መቼ ነው? በ476 ያም በ5ኛው ሴንቸሪ ማብቂያ ድረስ አካባቢ ማለት ነው። ወይም ይሄ ወደ 5ኛው ሴንቸሪ ማብቂያ ከዛ ያ ማለት 6ኛው ሴንቸሪ ሊገባ ማለት ነው። ያም የጥንታዊ የአውሮፓ ስልጣኔ ያከተመው መቼ ነበር? ዌስት ሮማን ኤምፓየር ምን ሲያደርግ ሲጠፋ ማለት ነው። ዘ ሚዲቫል ፔሪድ ላስትድ ፍሮም ዘ ኤንድ ኦፍ ዘ 15th ሴንቸሪ ኤዲ አፕ ቱ
1500 when early capitalist relation beginning Europe. ሜንዲቫል የአውሮፓ የሜንዲቫል ፔር ስልጣኔ ታሪክ የጀመረው ደግሞ መቼ ነበር ወይም ያከተመው መቼ ነው? በ5ኛው ሴንቸሪ ነው። ይህም የሆነበት ምክንያት ምንድነው? አርሊ ካፒታልስ ሪሌሽን በአውሮፓ ላይ የካፒታል ግንኙነት አውሮፓ ላይ በመጀመሩ ምክንያት ነው። እሺ ዘ ሞደርን ፔሪድ ኦልሶ ዴትስ ፍሮም አፕ ቱ 1500 አፕ ቱ ዘ ፕሬዘንት ኢላና የዘመናዊ የአውሮፓ ስልጣኔ ደግሞ ከ1500 ጀምሮ እስካሁን ድረስ ቀጥሏል ነው። በጣም አሪፍ። እሺ ፔሪዮዳይዜሽን ኢን አፍሪካ ሂስትሪ ኢዝ ዩኒክ ፍሮም ዘ ረስት ኦፍ ዘ ወርልድ አስ ኤ ሪዛልት ኦፍ ዩሮፒያን ኮሎናይዜሽን። እሺ የአፍሪካ የታሪክ የጊዜ ቀደም ተከተል ራሱን የቻለ ወይም ልዩ የሚያደርገው ከዓለም የታሪክ የጊዜ ቀደም ተከተል ልዩ የሚያደርገው የራሱ የሆነ ዩኒክ የሆነ ባህሪ ያለው ይለናል። ለምን ቢባል አስ ኤ ሪዛልት ኦፍ ዩሮፒያን ኮሎናይዜሽን፣ ምክንያቱም በአውሮፓውያን አብዛኛው የአፍሪካ ሀገራት ምን ስለሆኑ በቀይ ግዛት ስር ለተወሰኑ ሰዓት አመታትም ቢሆን ስለቆዩ ማለት ነው። ዘ ሲቪላይዜሽን ዲቨሎፕድ ኢን አፍሪ ባይ አፍሪካን ፒፕል ወዝ ዲስተራፕትድ አስ ኤ ሪዛልት ኦፍ ዜር ኮንታክትስ ዊዝ ዩሮፒያንስ ቢግን ፍሮም ዘ 15 ሴንቸሪ። እዚህ ጋር ግን በደንብ እያስተዋላችሁ አሁን የአውሮፓ የአፍሪካውያን የአፍሪካ ህዝቦች ስልጣኔ ምንድነው በጣም ተረብሾ ነበር። ዲስተራፕትድ ማለት ዲስተርብድ ነው ባጭሩ፣ ተረብሾ ነበር፣ ታሪኩ ተዛብቶ ነበር። ለምን? ቢኮዝ ሞስት ኦፍ አፍሪካን ፒፕልስ ኮንታክትስ ዊዝ ዩሮፒያን መቼ ነበር? ቢግኒንግ ፍሮም ዘ 15 ሴንቸሪ በ15ኛው መቶ ክፍለ ዘመን 15th century AD የአፍሪካ ህዝቦች ከአብዛኛው የአውሮፓ ህዝቦች ጋር ግንኙነት ስለነበራቸው ማለት ነው። ዘ ሴንቸሪስ ኦፍ ዘ አፍሮ ኢሮፒያን ሪሌሽን ኢን ዘ ኢንድ ሌድ ቱ ዘ ኮሎናይዜሽን ኦፍ አፍሪካን ባይ ዩሮፕ። ስለዚህ ይህ ግንኙነት ደግሞ ቀስ በቀስ ወደ ምን አመራ? አብዛኛው የአውሮፓ ሀገራት የአፍሪካ ሀገራትን በቀይ ግዛት ውስጥ ማስገባት ወደሚለው እንዲሸጋገሩ አደረገ ነው። Because of this, periodization in Africa history is expressed in terms of pre-colonial, colonial and post-colonial periods. ቀደመ ቀይ ግዛት ከዛ ሙሉ በሙሉ በቀይ ግዛት የገባበት ዘመን፣ ከዛ ደግሞ አብዛኛው የአፍሪካ ሀገራት ራሳቸውን ከቀይ ግዛት ማስወጣት የሞከሩበት ዘመን ብለን በሶስት መክፈል እንችላለን ይለናል። እንግዲህ እሺ ዘ ፔሪዮዳይዜሽን ኦፍ ኢትዮጵያን ሂስትሪ ኢዝ ዲፈረንት ፍሮም ዘ ፔሪዮዳይዜሽን ኦፍ ዘ ረስት ኦፍ ዘ አፍሪካ። እንግዲህ ዘ ፔሪዮዳይዜሽን ኦፍ ኢትዮጵያን ሂስትሪ ከሌሎቹ የአፍሪካ ሀገራት ፔሪዮዳይዜሽን ኦፍ ሂስትሪ ይለያል። ለምን? ቢኮዝ ኢትዮጵያ ኢዝ ዘ ኦንሊ አፍሪካን ስቴት ዛት አቨርትድ ዩሮፒያን ኮሎናይዜሽን። ዛት ሚንስ ኢትዮጵያ ከአፍሪካ ሀገራት ውስጥ በአውሮፓ ቀይ ግዛት ውስጥ ያልገባች ብቸኛዋ ሀገር ነች፣ ሀገርም ስለሆነች ነው ነው። ስለዚህ ምንድነው ፕሪኮሎኒያል ኮሎኒያል እና ፖስት ኮሎኒያል የሚለው የፔሪዮዳይዜሽን ኦፍ አፍሪካን ሂስትሪ ኢትዮጵያን አያካትትም ማለት ነው። ኤንድ ሜንቴን ኢትስ ኦን ስቴት ሁድ ሀገሯን አስከብራ ወይም የሀገር ዳር ድንበርን አስከብራ በዛን የቀይ ግዛት ዘመን ጊዜ ራሷን ከቀይ ግዛት ነፃ ስላወጣች ማለት ነው። በጣም አሪፍ። ዘ አንሸንት ፔሪዮድ ኦፍ ኢትዮጵያን ሂስትሪ ፎልስ ቢትዊን ዘ ታይም ዌን ዘ ፕሮሰስ ኦፍ ስቴት ፎርሜሽን ቢገን አባውት 1000 ቢሲ ኤንድ 1270 ኤዲ። ዘ ሜዲቫል ፔሪዮድ እንግዲህ ምንድን ነው ያለን የኢትዮጵያ ጥንታዊ ታሪክ በየት ውስጥ ነበር? የስቴት ፎርሜሽን የመንግስት አመሰራራት ማለት ነው። ከእሱም የጀመረው መቼ ነው? 1000 ቢሲ ቢፎር ጀሰስ ክራይስት አብቱ 1270 ኤዲ። ዘ ሜዲቫል ፔሪድ ላስትድ ፍሮም 1270 አብቱ 1850 ኤዲ። ሜዲቫል ፔሪዱ ደግሞ መቼ ነበር ያከተመው? ከ1270 እስከ 1855 ድረስ ማለት ነው።
The period since 1850 is also called the modern period of Ethiopian history. እንደዚህ አይነት ክሪቲካል የሆኑ አመታትን እንዳትረሱ አንዳንዴ በጊዜ ሊጠይቋችሁ ስለሚችሉ ማለት The period which is called the modern period of Ethiopian history is known as ለተባሉት ይችላል ወይም ደግሞ when was ወይም ደግሞ ጊዜው የማች ነበር ተብላችሁ ስትጠየቁ 1850s ብላችሁ መመለስን እንዳትረሱ ማለት ነው the origin of human beings ሚለውን ደግሞ በሌላ ቪዲዮ እንገናኛለን ማለት ነው ስለዚህ ቪዲዮውን እስከመጨረሻው አይታችሁ ከወደዳችሁት የደወል ምልክቷን በመጫን ሰብስክራይብ በማድረግ ቤተሰብ መሆን እንደገና ደግሞ ቪዲዮውን ስታዩ ላይክ ማድረግን አትርሱ እንደገና ደግሞ ኮመንት ሴክሽን ላይ ደግሞ የተለያየ ሐሳብና አስተያየት ካላችሁ ማስቀመጥ ትችላላችሁ እና ደግሞ መጻፉን ጎግል ላይ ሰርች አርጋችሁ ካጣችሁት ኮመንት ዲስክሪፕሽን ላይ ወይም ኮመንት ሴክሽን ላይ ሊንኩን አስቀምጣላችኋለሁ በዛ እየገባችሁ ዳውንሎድ ያደረጋችሁ መጠቀም ትችላላችሁ ማለት ነው አመሰግናለሁ መልካም ጊዜ ቻው